ሰላም ጤና ይስጥልን ወዲና የተከበራችሁ የቻናላችን ቤተሰቦች እንደምን ሰነበታችሁ። ዛሬም እንግዲህ መጣ ነው በሳተላይት ሪሲቨር ወይም ደግሞ ዲኮደር ፓወር ሰፕላይ ላይ ይሆናል ማለት ነው። ይህ ፓወር ሰፕላይ እንግዲህ አይሲው ማለት ቅያሬ ስላልተገኘለት እንዴት ሌላ ፓወር ሰፕላይ አብረን እንደምንገጥምለት እንመለከታለን ማለት ነው። ወይም እንግዲህ ይሄንን ይተካል ብለን ያሰብነው ይሄ ገበያ ላይ ያለ ፓወር ሰፕላይ ነው። አውትፑቱ እንደምትመለከቱት 3 ቮልት 5 15 19 24 አውትፑት ይኖረዋል ማለት ነው። አይ ይሄ ነው። እዚህ ጋር እንደምታዩት ተስፋ አድርጋለሁ። እነዚህ ናቸው አውትፑቱ 24 5 19 15 ግራውንድ እና 3 ቮልት ማለት ነው። ይሄንኛው ደግሞ ኢንፑት ነው። ስለዚህ ይሄንን እዚህ ላይ እንገጥማለን ማለት ነው። የዚህኛውን አውትፑት ማየት ይጠበቅብናል። እዚህ ጋር አውትፑቱን ስንመለከት 5 የዳረኛው ነው። ሁለቱ መካከል ላይ ያሉት ግራውንድ ናቸው። እዚህ ጋር ከዛ 12 ቮልት ነው ማለት ነው። እዚህ ጋር ከዛ በፊት ግን ምን እናደርጋለን? ሪሲቨሩ ይነሳል ወይስ አይነሳም የሚለውን ቼክ ለማድረግ ዲሲያችንን 5 ቮልት ላይ ወይ 4 ላይ እናደርግና ግራውንድ እንሰጠዋለን። ንጹህ ነው ማለት ነው። ይነካለን። ይሄንን እዚህ ላይ እንዳለ እናደርጋለን፣ እንቆርጠዋለን ማለት ነው። ሁለቱ የመሃለኛው ላይ ያሉት ግራውንድ ስለሆነ በኮንቲኒቲ ቼክ እናደርጋቸዋለን። እዚህ እዚህ ፓወር ሰፕላይ ላይ እንመጣለን። ግራውንድን እዚህ ግራውንድ ነው ያይዘዋለን። ግራውንድ ተያይዟል። እንቀረን አንደኛው 5 ነው። አንደኛው ደግሞ 15 ነው። እሺ በእንደዚህ ሁለቱ ግራውንድ ማለት ነው።
ባይደንን ያርበደበደው ህወሓትን ያሳበደው የዶክተር አብይ ደጋፊ በአሜሪካ ሲኔት ወንድሜ ጠቅላይ ሚኒስትር አብይ ካንተ ጋር ነኝ ፊት ለፊት ከጆ ባይደን ጋር የተፋለመው ሴናተር ምን ተናገረ? ደጀና ያሰፋ እንደሚከተለው ተርጉሞታል። እኛ ታሪኩን በቅጡ የምንገነዘብ በምን አይነት ሁኔታ ውስጥ እየሰራህ እንደሆነ የምናውቅ ካንተ ጋር ነን ጠቅላይ ሚኒስትር አብይ።
ማዕከል ይቆያሉ። ለህጋዊ ወላጅ ለመሆንና ልጁን የቤተሰቡ አንድ አባል ለማድረግ የኛውን ፓወር ሰፕላይ ደግሞ እንደምታዩት እዚህ ጋር ያለውን ቆርጠን ወደ ላይ ለሚወጣ ማለት ነው። እዚህ ጋር ኬብሉን ቆርጠን እዚህ ጋር ስዊች ሰርተናል። ልክ እንደምታዩት አድርገን ጨርሰናል። ይሄን ፓወር ሰፕላይ በዚህ መልኩ ገጥመናል። ይሄው ከዚህኛው ላይ ቆረጥ ነው ማለት ነው። እዚህ ጋር ይሄ ደግሞ ግማሽ ቦርድ ነው ስዊች የነበረው ማለት ነው። ይሄ እዚህ ጋር ቆርጠን ያስገባ ነው። በቃ እንደምታዩት ቀለል ያለ ነው። ኦን እናደርገዋለን ራሱ ማለት ነው። ሞስት ያው ሲነሳ ይታያችኋል ብዬ ተስፋ አደርጋለሁ። ይሄንን ይመስላል። ከኛ ጋር ስለነበራችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ራምሱ ይከፈትልሃል ግን ትንሽ ሻሻ የለም። Thanks for watching.